ሰላም ጤና ይስጥልን ክቡራትና ክቡራን ኢትዮጵያን ተመልካቾቻችን እንደምን እንደምንሰንብታችኋል የዛሬው እንግዳችን የቀድሞ የኢትዮጵያ መከላከያ ሰራዊት የድጋፍና ልማት ማህበር የህዝብ ግንኙነት ኃላፊ መቶ አለቃ በቀለ በላይ ይባላሉ መቶ አለቃ በቀለ በላይ የኢትዮጵያ ጀግና ናቸው በምስራቁ ጦር ግንባር ከፍተኛ መስዋዕትነት በመክፈል የጀግና ሜዳሊያ ተሸላሚ ናቸው ዛሬ እንግዳችን ናቸው በአሁኑ ጊዜ ማህበራቸው ከአሁን ካለው የኢትዮጵያ መከላከያ ሰራዊት ጋር ምን አይነት ግንኙነት አለው ማህበራቸውስ ምን ምን ስራዎችን አከናውኗል ይሄንን በሚመለከት ያጫውቱናል ጠና ይስጥልኝ እስቲ እንደው መቶ አለቃ በቀለ በላይ ማን ነው የትኛው ጦር ግንባር ምን ሰርቶ ነው የጀግና ሜዳ ላይ የተቸለመው የሚለውን አድማጮቻችን ለመተዋወቅ በጥቂቱ አጭርና ግልጽ በሆነ ቋንቋ አጫውተን መቶ አለቃ በቀለ በላይ ማለት ቅርታ ከበ9 ዓመት የሶማሊያ ወረራ ዘመን እንደዚሁ ዘመን ሀገራችን ኢትዮጵያ በምስራቁ የሀገራችን ክፍልና በከፊል ደቡብ የደቡቡ ሀገራችን ክፍል በተወረረችበት በዛ ዘመን በዛ ቀውጢ ሰዓት ሶማሊያ ደግሞ ከሙቃድሾ ተነስታ እስከ አዋሽ ድሬደዋ ድረስ ዘልቃ በደቡብ እስከ ዶሎ መና ደስ የገባችበት ዘመን ነበረ ውስብስብ ውዥምብሩ ወጀቡ የፖለቲካ አቅጣጫው እንትኑ ንፋሱ አቅጣጫ ማጣቱ ልክ እንደዚሁ እንዳሁኑ ነበርና በዛ ዘመን የተቀጠረ የተቀጠርኩ ከትግል ጓዶቼ ወይም ደግሞ ከክፍል ባልደረቦቼ ከሶስተኛ ፓራኮማንዶ ብርጌድ ዝነኛና ለኢትዮጵያ ይህ ቀረሽ የማይባል መስዋዕትነት የከፈለ ብርጌድ ነው ከሱ ጋር ተቀጥሬ በምስራቁ ጦር ግንባር ከመከላከል እስከ ማጥቃት ድረስ ከዛም አልፎ ደግሞ እስከ ዳግማዊ ወረራ ድረስ ተደርጎ በተደረገው ጦርነት የተካፈልኩ በዛ ባስገኘሁት ውጤት እንግዲህ እንደተባለው ቅድም አንተ እንዳልከው የጦር ሜዳ ጀግና ሜዳ የተሸላሚ የሆንኩት እና የበቃው ያን ከዛም ከበታሹም እስከ መስመራዊ መኮንን ደርሼ እንግዲህ ይህን መቶ አለቅነት የዛሬ 30 ዓመት ነው በዛ ሰዓት ከፍተኛ መመራር እስከ ሻለቃ አዛዥነት እስከ ብርጌድ ዘመቻ መኮንነት ደሪሼ እንግዲህ የሀገራችን ሁኔታ በፈቀደው መልኩ በነዚህ አገራ ፍራሽ ሰዎች ኢትዮጵያ ስትፈርስ የመጀመሪያው ፍራሾቹ የኢትዮጵያ ቀድሞ ሰራዊት አባሎች ምን ብዙ ነገሮች ደርሱ ባጭሩ መታሰር መገረፍ እኔ የነበረኝ ያለኝ የጦር ሜዳ ሜዳ ሽልማት ብዙ ነገር እንደሚያስገኝ ይታወቃል አገሪም አሁንም ያለው ሰው ሰራዊት ያቀዋል እኔ ግን በዛ ፋንታ የደረሰብኝ ነገር መታሰር ምን ያህል ጊዜ ታሰርክ ወደ አራት አመት ገደማ ታሰራለሁ እየተቆራረጠ ደግሞ የእስር ቤቱ ሁኔታ ምን ይመስል ነበር እስር ቤቱ ጨለማ ነው ይሄ ጨለማ ተገፎ ዛሬ ይህን ብረርና ልማንልበት እኔም አቀንቅን የነበረው የኢትዮጵያና ኢትዮጵያዊነትን ነው የኢትዮጵያን አንድነት ነው አንድ ወቅት ጨለማ ቤት እስከ ሁለት ወር ታስር ያለው የኤርትራን መገንጠል በመቃወም ብቸኛ ብቻ ነው አንድ ወቅት ጦር ላይ ላይ አንድ ሁለት መፈክሮችን ይዛችሁ ውጡ አለን ወያኔ ተዚለኛል እና የበደል የኢትዮጵያን ህዝብ እንክሳልን በሉ አለን ታስታውሰው ነው ሁለተኛ ነገር የኤርትራን መገንጠል ደግፉ ከዛ በተወሰነ ደረጃ ከስር ትፈታላችሁ አለን ብቸኛ እኔ ኢትዮጵያን የበደልኩትም ነገር የለም ለሀገሬ ግንባር ቀደም መስዋዕትነት ለመክፈል ውድ የሆቴል ለመስጠት ተሰልፌ የቆሰልኩላት የደማሁላት ሀገሬን እኔ በምን መልኩ እንደበደልኩ ስለማይገባኝ ኢትዮጵያን አልበደልኩም አልኩ ለብቻ ውጣለ ጨለማ ቤት አሰረኝ ዛሬ ዛሬ የዶክተር አብይ አስተዳደር ስልጣን ይዟል ከሶስት ዓመት በፊት ጀምሮ አገሪቷን እያስተዳደረ ነው ወያኔ ደግሞ በተቃራኒው ያን ሁሉ መከራና ስቃይ በተለይ በኢትዮጵያ መከላከያ ሰራዊት ውስጥ ታሪክና ህግ የማይረሳው ከፍተኛ በደል ፈጽሟል ያን ሁሉ ተመልክተን 27 ዓመት በሰቆቃ ልጆቻችን ቤተሰቦቻችን ሁሉ ተበት ነው እኛም ብያገሩ ተበታትነን እዚህም ሀገር ያሉት በጣም በአሰቃቂ ህይወት ኑሯቸውን ገፍተዋል ዛሬ ከሶስት ዓመት ወዲህ እነዚህ ሰዎች ጥፋተኛ ወንበዴ የወያኔ ቡድን ወደ አገሩ ወይንም ወደ ክልሉ ሄዶ የኢትዮጵያን መከላከያ ሰራዊት ከኋላ መደብደቡን ስትሰማ በመጨረሻም ይሄ ይሆናል በተገምት ነበር ወያኔ ተበትኖ እንደዚህ አንድ ክልል ውስጥ ሄዶ የኢትዮጵያን ህዝብ አሁን ያደረሰውን ሰቆቃ እየተመለከት እዚህ ደረጃ ይደርሳል ብለህ ታስብ ነበር እስቲ ምን ተሰማ ይገርማል ሻለቃ አብርሃም በመሰረቱ እኔ ይሄ ነገር አያለ ብዬም አልገመጥኩም ከአንድም ሶስት ጊዜ አራት ጊዜ የሞት ፍርድ ሁሉ ውሳኔ ሰጥቶብኛል ወያኔ የ97ት ምርጫን ታስታውስ እንደሆነ እኔን ከመሬት ተነስተው የፕሮፌሰር ብራኑ ነጋ ጓደኛ ነ ብዬ ስድስት ወር ታስራለሁ ፕሮፌሰር ብራኑ ነጋኔና እኔ ጠመንጃ ጎታችን ምን የሚያገናኘው ነገር የለም ግን ከፈለጉ ታፔላ የለጥፉልሃል በዛ ዘመን ቅንጅትን እንደቀሶ ደግፈው ቅንጅት እንዲያሸንፍ ያደረገ የቅንጅት ቀንደኛ ነው ተብዬ ታስሬ ስድስት ወር ተገርፌ ተደብድቤ ወጣው ዛሬ ያኔ ቅንጅት ማለት እንትኑ ግን ዋናው ነገር እነሱ ላይ እኔም አላረፍኩም እነሱ ላይ እነሱ ብቻ ኔ በሆነ መንገድ እነሱ ላይ ማደሙን አልተኩም በእርግጥም አንድ ሰው ሰው የነሱን ብቻ የጠላት አሁን ወደቁ ብሎ ስለሚያወራ እኔም እንቅስቃሴ የአቅሜን አብነት የሚባል ሰፈር አለ አሁን የሚኖርበት አደባባይ ላይ ነው የጎተቱ የቅንጅ ተባልነ ተብዬ የብርሃኑ ነጋ ጓደኛ ምንም አያገናኘን የሚ እኔ አላቅም በአይኔም በብረቷ በስክሪን ላይ ከማየው በስተቀር ብርሃን ነገን አላቀው እሱ ጓደኛ ነው ተብዬ እሱ ነው ቅድጅት እዚህ አካባቢ ላይ እንዲሸመብ ያደረገ ተብዬ እጄን በካቴና ታስሬ የአብነት አካባቢ ሰዎች የልደታ ክፍለ ከተማ ሰዎች በጉልህ ያቆኛል እጄን በካቴና አስሮ እግሬንም በካቴና አስሮ አደባባይ ላይ በፒካፕ ላይ እጅና እግሬን ይዞ የወረወሩ አሁን እነዚህ እጆቼ ሰባራ ናቸው ቀጥቀጣው እጄ ሁሉ ሰባራ ነው ከጦር ሜዳ ይልቅ ጥይትም ተመታል በዚህ ላይ ሶስት ጥይት ተሸክም የኢትዮጵያ እና አው የተፈጸመው በደል የወያኔ የበደል ጥግ ብዙ ነው ግን ምን መሰለ አንዳንድ ጊዜ ሰው ይቅርሱ የጫለማ ዘመን በኢትዮጵያ ምድር ውስጥ 27 ዓመት ለእኔ የጨለማ ዘመን ነበር ለብዙዎችም የጨለማ ዘመን ለኢትዮጵያ ሰራዊትም የጨለማ ዘመን የመከራ ምድር ነበረች ኢትዮጵያ ያ ሁሉ ያልፋል ብለ አትገምትም ምን ይሰማል ያልፋል ወይ ብለ ወደ ጥያቄ ልመለስ እኔ ግን አንድ ቀን ያልፋል የምል ግምት ነበረ ምክንያቱም በጦር ሜዳ ተከብቤ ያውቃለሁ ዋናው እምብርቱ ኦጋዴን ሶማሊያ ስትወረን የነበርኩበት ብዙ ከባባዎችን ሰብሬ ስለወጣው የእኔ ሰራዊት የአንበሳው ክፍል ሶስተኛ አንደኛ አብዮታዊ ሰራዊት የመስራቅ አርበኞች ብዙ ሰብራዎችን ሰፍረ መጣ ነው እነ ካራማራን እነ ቆሬን እነ እነ ዳሎቻን እነ ያን ሰብሮ የወጣ ሰው ተስፋ አይቆርጥም ወታደር መሆን ለዚህ ነው እኮ በወርቅ እንደተፈተነ በእሳት እንደተፈተነ ወርቅ የሚያደርግ ለዚህ ነው እና ያልፋል የሚል ግን እኔ እውነት ነው የምነግርህ በእንደዚህ አይነት ሁኔታ ግን ካስመው ይጠፋሉ ብዬ አልቀመጥኩም ለዚህ ነው እኔ አሁን የለውጡን ኃይል የሚደግፈው የማይሞከረውን ድግድግ ጨለማ የሞከረ እንዲፈርስ ያደረገ ብዙውን መከራ ተቀብሎ ህይወቱን ቀብድ ዳስዘው ይሄ የለውጥ ኃይል ወያኔን ተጋፍጧል ምክንያቱም ባንኩ በጃቸው ታንኩ በጃቸው ምሳኤሉ በጃቸው አውሮፕላኑ በጃቸው እኔ እውነት ለመናገር የእስራኤል ንጉሥ የዘላለማዊ መንግስት ክርስቶስም አለበት እጅም አለበት ላለው እንጂ በሰው ኃይል በሰው ጉልበትም የሆነ አይመስለኝም ሳስበው ስለዚህ ድንቅ ነገር ነው የሚታየኝ በአሁኑ ሰዓት ተአምር የእግዚአብሔር ተአምራት በሚድር ላይ እንደሚታይ አርጌ ነው የሚወስደው ሌላው ነገሩ ግን ትልቁ ቁም ነገር የማይነጋ የሚመስል ነገር ይነጋል የማልፍ ነገር የሚመስል ያልፋል እንጂ የለውጡ መንግስት አሁንም ይጮኋለሁ በቀድሞ ሰራዊት የድጋፍና የልማት ማህበር መስራትን ይህን ሰራዊት ካለበት እየሰበሰብኩ ነው መካሬን እየበላው ነው ይህ የለውጡ አይል ይህን ሰራዊት ይህን የቀድሞ ሰራዊት የትኛውም ባለሰልጣን እስከ ጠቅላይ ሚኒስትሩ እንደው ምጥፎ ነው ጥሩ ነው መፍረሱ አግባብ ነው የለም አግባብ አይደለም አንድ ፊቱን ሚኮ ወንጀለኛ ነህ አገሪን በደሚ መዋጀት በህይወቴ መዋጀት አንድ መሪ እኮ ወንጀለኛ ነው ብሎ ሚኮ ቁርጤና ቀ ወንጀለኝ ወይ ምልታሰረኝ ቢሆን ታስረ እንደ ወያኔ ዘመን አይነትም ባይሆን እንት የለም ክብር ይገባዋል ባይነኝ ነኝ አሁንም የኢትዮጵያ የቀድሞ ሰራዊት ይህ ሰራዊት ከኮንጎ ከኮሪያ ተሸጋግሮ የመጣ በንጉስ በንጉስ በቁጭት የተመሰረተ ሰራዊት ነው ስለዚህ ያን ነገር አለም አቀፋዊ ግዳጅ ሆነ ፈጸመ ብሔራዊ ሀገራችንን መብት ያስከበረ የኢትዮጵያ ለኋላዊነትና ዳር ድንበር ያስከበረ እሱ ሞቶ ለኢትዮጵያ ህዝብ ክብር ያጎናጸፈ እሱ ቆስሎ እሱ ደምቶ አካሉን አቶ ለኢትዮጵያ ሰላም የሰላም አየር እንድተነፍስ ያደረገ ሀብታሙ እንድነግድ ያደረገ ቱጃሩ እየተንደላቀቀ ኑሮ እንዲኖር ያደረገ ሰራዊት ነው ታሪክ ወደፊት ታሪክ ያወጣዋል ክብር አሁን በኢትዮጵያ መከላከያ ሰራዊት የናንተን የእኛን የኢትዮጵያ እና ሏላዊነትን በአይምሮ ሰርጾ ከዚህ ከወያኔ ጊዜ በኋላ ያለው የኢትዮጵያ መከላከያ ሰራዊት ትግራይን እየጠበቀ ከጀርባው ተወቅቷል። በሲኖትራክ በሚባል መኪናና በታንክ በጭንቅላቱ እየፈነዳ ሄዶበታል ሴቶች የኢትዮጵያ መከላከያ ሰራዊት አባላትን በጣም አፀያፊ አሰቃቂ የሆነ ነገር አድርጓል ይህንን በሚዲያ ስትሰማ ደነቀህ ከሰዎቹ የሰይጣናዊ እንቅስቃሴ አኳያ ስትመለከተው ምንድን የተሰማ ስሜት ምን ትደነቃለህ? ብዙ ጊዜ እኔ የተለያየ አጋጣሚ ላይ እናገራለሁ እነዚህ ሰዎች የሰለጠኑ አይነት ሰዎች አይደሉም በሚሊታሪ ሳይንስ እኛ ሚሊታሪ ሳይንስ በመጀመሪያ ደረጃ ሚሊታሪ ፕሮፌሽናል ነውሊነገርህ ነው ፕሮፌሽናል ና ሳይንስ ናቸው በመጀመሪያ ደረጃ አንድ ወታደር ፕሮፌሽኑን ተቀብሎ ወታደር መሆኑ ፈለግ ነው ከዛ ሳይንሱን ተቀብሎ መማር ነው ይሄ ከዚህ ውጭ ናቸው ስታጠቃል ዘአር የሰለጠኑ አይደሉም ምን ያልሰለጠነ ስልጡን ያልሆነ ወታደር ደግሞ የሚያደርገውን አቅ ሽፍታ ነው ከሽፍታም በታች የወረደ ኮ ነው ሽፍታም አይደለም ከሴጣን ስራም በታች ነው እነሱ ያደረጉት መደነቅ አለ በጣም ያስቆጨኛል ምንድነውበጣም ያስቆጨኛልመጨረሻቸው ምንድ ነው ብለት ገምታል ምን መጨረሻ ያላቸው ምንም መጨረሻ ያላቸው እኔ አሁን አንዳንድ ጊዜ መንግስት ወዲህ ያረጋቸዋል ወዲህ ይገላበታል ያጀገ ይመስለኛል አንዳንድ ጊዜ ትግራይ የኢትዮጵያ አካል ነች የትግራይ ህዝብ ነፃ መውጣት አለበት አምናለሁ አሁን ደግሞ በዚህ በኩል እንዲ ነው ወደዚህ ገብተው እዚህ ጋር አድርገው ይሄ ምናምን ነገር ይሄንን ወሮ በላ ወንበደ እኔ በእኔ እምነት እኔ አንተ እዛ ቦታ ብትሆን ምንድ ነው ብታደረገው ስት ብለ ብጠይቀን ካደረጉት በደል ከፈጸሙት በሰው ላይ ሊፈጸም የማይገባው ጭካኔ ያስቻ ዋጋውን መስጠት ነው ማጥፋት ነው በዚህ አይነት ሁኔታ በምንም አይነት በኢትዮጵያ ፖለቲካ ውስጥ ገብተው እነዚህ ሰዎች ምንም አይነት ፖለቲካ እንዳያደርጉ ካላደረክ በስተቀር ሰላም ሊሰጡ አይችሉ ምክንያቱም አላማቸው በመግደል ና በመዝረፍ ላይ የተመሰረ ገለው ዘርፎ ለመኖር እንጂ አመራርም ሰጥተው ገር መርተው ሀሰባት ያየናቸው ሰዎች እንደገና ተመልሶ ኢትዮጵያን ይመራሉ ለማለት ብሎ ማሰብ ግን እንዴት አርገ አያቸው የሚለው ነገር እነሱ በኢትዮጵያ ሰራዊት ላይ አሁን ያለው መከላከያ ሰራዊት ላይ ያደረጉት ነገር የአንድ ቡድን ሰራዊት መሆናቸውን ያረጋገጡበት ነው የእነሱ ሰራዊት የኢትዮጵያ ሰራዊት እኮ የኢትዮጵያ መከላከያ ሰራዊት ስብ አገር የሌለው ጎሳ የሌለው ሃይማኖት የሌለው ሃይማኖት የማይገድበው ሃይማኖት የለውም ማለት ነው ውስጡ ሃይማኖት ብንኖሩ ይችላል በሃይማኖት አንተ እስላምና አንተ ክርስታን ስትወርቅ ክርስታኑ እስላሙ እንዳነሳ ክርስታኑ እስላሙን እንዳነሳ እስላሙ ክርስታኑ እንዳነሳ የምል በመከላከያ ስራ ውጥ ስጥ የለም ፖለቲካ የለው ሃይማኖት የለው ዘር የለው አንተ መሐመድ ብትሆን ከመሐመድ ኮዳ አይነ ሲቆስል ተንገርጭ አንገርጭጮ እያጠጣኝ ነው እኔ ኢትዮጵያን ያስከበርኩት አለቃ ብዙ ነገር ነው ማለት አንድ ከሰዓታችን አኳያ አለፍ አለፍ እያል ነው የምንሄደው እና አንተ የኢትዮጵያ ጀግና ነበርክ በምስራቅ ጦር ግንባር ስመጥር ነህ ኢትዮጵያ እናት ሀገር እያሉ ፈንጂ ላይ እየተረማመዱ የሞቱ ወንድሞቻችንን ጓዶችን ታስታውሳለህ። ዛሬ የምታየው የኢትዮጵያ መከላከያ ሰራዊት በተለይ ከአዲሱ ከለውጥ ወዲህ ኢትዮጵያዊነትን እያቀነቀነ አንድነትን እያቀነቀነ የጎሳ እና የመሳሰሉትን ነገሮች አጥፍቷል እና ይሄ ሰራዊት አሁን ያለው ሰራዊት እኔን ተክቷል አላማን ይዞ ወደፊት እየሄደ ነው ብለ እንዴት ትገልጸዋል 1 በመጀመሪያ ደረጃ የወያኔን ተንኮል ሰብሮ እንደዛ በጠፍ ጨረቃ ሌሊት በተኛበት አርደው ግብዣ ጠርተው ነው መሪዎቹን መርዝ ያበሉት የሰሜን እዝ ዋና አዛዥን ሌሎችን አመራሮች ጠርተው እና ብለህ አብረህ ማታ ስጠብቅ የሚያድር በእውነት ያተኩሳል ቀን ያንተን አጥር ስሰራ ትምህርት ቤት ስሰራ አንበጣ ሲከላከል የሚያ ብዙ ነገር ነው የሰሜን ሰራ የነበረው አገሬን ብለው ኢትዮጵያን ብለው ነው የወጣው እና ላይ እንደዛ አይነት በደል ሲፈጽሙ እነሱ ያኔ በሴኩቱሪ ነው መስለ ወዳው ትና ዳሜ አርገናቸዋል ምናምን አለ ገባ ፎኮረ እኔ በወቅቱ ሁኔታ ስማ አለቀስኩኝ ምክንያቱም ምን ያክል ጫካኝ እንደሆኑ የኢትዮጵያን ህዝብ በዘር መከፋፈል አይደለም በጎሳ መከፋፈል ለካ ሰራዊቱ ውስጥም የተከፋፈለ ጎሳ በጎሳ የራሳቸው ጎሳ ነበራቸው ተሸነፈ ኢትዮጵያ መከላከያ ሰራዊት ብዬ አለቀስኩኝ በእውነት እኔ ማልቀስ አምርብኝ እልህ ነው ቁጭት ነው ወደፊት ሄደህ ምሽግ ወንድምን ወደቀ ወንድም ሬሳ ላይ ተረማምዳ አንተ ሌላውን ግብ መያዝ ነው እኔም ግን እዛ ለ ተለቀሱ ለምን እጄ ላይ ምንም ነገር የለም ምንም ላላግላችሁ አልችልም የኢትዮጵያን መከላከያ ሰራዊት በዚህ አይነት ሁኔታ በደል ፈጸሙ ያንን ተቋቁሙ ያ ትውልድ አንተን ተክተኋል ነው ያንተ ጥያቄ አሁን አሁን ን ተክቶኛል ያን ተቋቁሞ በባዶ እግራቸው ኤርትራ ገብተው በእውነት ለዚህም ነው የኤርትራ መገንጠብ ሲቃወም ነበር በልጅነት እድሜ እስካሁን ድረስ ሲቃወም አለ ደዊልካም ኤርትራ ትመጣለች አሁንም በሰላማዊ መንገድም ኤርትራ እየመጣችም ነው በአብይ ብልህ ጥበብ ኤርትራ ወደ ኢትዮጵያ ይመታለች ሰላምወደ ማህበር ልመልስህ የማህበሩ የውጭ ግንኙነት ኃላፊ ነህ ይህንም በሚመለከት ባለፈው ዝግጅት የሀምሳ አለቃ ብርሃኑ ሊቀንበሩን አነጋግር ያለው አንተ የህዝብ ግንኙነት ነ የሰራችሁት በዝርዝር ተገልጿል የገጠማችሁ ችግሮች ይህን ማህበር በተግባራዊ እንቅስቃሴ ሰራዊቱን እያደራጃችሁ ለጦር ሜዳ ሁሉ አብቅታችሁ ዛሬ ከወንድሞቻቸው ከልጆቻቸው ጋራ ሌላው የቀድሞ የኢትዮጵያ መከላከያ ሰራዊት ሞቱን እየሞተ ቁስሉን እየቆሰለ ህመም እየታመመ ነው አሁን በጦር ሜዳ ብዙ ጀብዶች እየተሰራ ነው ይሄንን በሚመለከት እናንተ እየሰራችሁ ባላችሁበት ጊዜ የገልጠማችሁ ችግር ያጋጠማችሁ ፈተናዎች እንደው ብዙዎች እንደሆኑ ሰምቻለሁ ግን ለአድማጮች ለመግለጽ ምን ይመስላሉ በአጠር አድርገህ ነገር ይህ ሰራዊት ከወደቀበት እንድሰባሰብ ዋናው ዓላማ ያደረገው ይሄ የቀድሞ ሰራዊት የድጋፍና የልማት ማህበር ሰራዊቱ ተበትኖ በየጥጋጥጉ በየቤተ ክርስቲያኑ በየቦታ ተበትኖ ነበረ ለውጡን ተከትሎ ከለውጡ በፊት ነው የተጀመረው ለውጡን ተከትሎ ይሄ ሰራዊት ከለውጡ ትሩፋት አንድ ነገር ማግኘት አለበት መደራጀት አለበት የምል እሳቤ ተነስተው ነው እኛ እንግዲህ ይህንን ማህበር አቋቋም ነው ይህ ማህበር ስናቋቁም ዘጠና ምናምን ቅርንጫፍ አደርሰ ስለዚህ በዚህ ሂደት ውስጥ ምንድን ነው በጣም ከኛ የባሰ አንዱ ከአንዱ ይብሳል ወንድም አንዱ ከአንዱ ይብሳል የተሻለው ሰው ደግሞ የተሻለውን ከሱ በታቸ የሆነውን ነው ዋናው ዓላማ ነው አሁን ያ ነገር ተሳክቶልናል። ሁለት መቶ ዘጠና ምናምን ቅርንጫፍ አቋቁመናል ከዛ በኋላ ተደራጅተን ጥያቄዎችን እያቀረብነ ወደ መንግስት ወደ ለውጡ መንግስት ማለት ነው የጡረታ መብት የህክምና መብት እኛ የመሰረት ሆስፒታል ውስጥ በራሳችን ከደሞዛችን ሁለት ሁለት ብር ተቆርጦ የተቋቋመ የጦር ይሎች አንጠቀምም አሁንኛ እኔ ህክምና የለኝም ሌላውም ህክምና የለውም ቁስሉን እየተሸከመ ጥይት ተሸክሞ ህክምና እንዲያገኝ አደረግን ለማድረግ ጥያቄዎችን አቀረብ ያ ሁሉ አልተፈቀደም ግን በመሃሉ ምን ገጠመ ብላይ ይህንን ይሄንን ማህበር ለማፍረስ ከውጭም ከውስጥም አሜሪካም ከሚኖሩ ሰዎች ጭምር ሰላ0 አመት ሙሉ ያልነበሩ ሰዎች ማኅበር እንመሰልታለን ብለው ይህን ሰራዊት ለመከፋፈል የሚሞክሩ ሰዎች አሉ ይሄ ተግዳሮት ነው በዋናነት እንደ አገር ውስጥም ያሉ ሰዎች አሉ እዛ እንትል ውስጥ እዚሁ አገር ውስጥም ያሉ ሰዎች ይህም ማህበርኛ በእግራችን ይሄድን የወጣን እየወረድን ማህበሩን አሰባስበን ይህን ደረጃ አድርሰን ትልቅ ደረጃ ላይ በሚደርስላችሁ ለምን ቁጭ ብሎ መነጋገር ከነሱ ጋር አይመችም አለቆቻችን ናቸው ስም መጥራት ያደረጋችሁ ጥረት አለ ያረገን ያረግነው ጉልበታቸውን ኑና የበላይ ጠባቂ ሆኑ የበላይ ጠባቂ ሆናችሁ አብረን እንስራ የእናንተ ክብር ማረጋችሁም ከኛ በላይ ነው ክብራችሁም ከኛ በላይ ነው ብትናገሩ ለመንግስትም ብተሰሚነት አላ መፍትሄው ምንድን ነው መቶ አሁን እኛ ስራችን መስራት ነው አዎ ከመንግስት ጋር ያላችሁ ግንኙነት ከመንግስት ያለን ግንኙነትማ በጣም መልካም ግንኙነት ነው ነው ያለን ከማህበራችን ውስጥ በማሰልጠኛ ጣቢያ እያሰለጠኑ ያሉ ስቲል ናው በጦር ግንባር ሄደው እየተዋጉ ያሉ እየተዋደቁ ያሉ አሉ በሰሜን ስፔሻ በሰሜን በኩል አሁን ጦርነቱ ባለበት በሙሉ ይሄደው ተዋክተው ገለው ሞተው ህይወት ጭምር ዛሬም ሰላ0 ዓመት ሙሉ በመከራ ኖሮ አሁንም በእና ተገሩ ላይ ያላኮረፈ ሰራዊት ነው ይሄ ሰራዊት የሚደንቅ ይሄ መንግስት ይሄ ራሱ ሊመለከተው ያልቻለው ይሄ ነው እኔ የሚያሳዝነኝና ሲቃ የሚይዘኝ ለዚህ ነው 30 ዓመት ሙሉ በወያኔ ሲቀጠቀጥ የኖረ 30 ዓመት ሙሉ በወያኔ ተቀጥቅጦ ኖሮ ወያኔ ድጋሚ ወደ መቃብሩ ሲገባ እንደገና ኢትዮጵያ መልሶ ሲወጋ የበደለችኝ ኢትዮጵያ ሳትሆን ወያኔ ነው ዛሬም ወያኔ ኢትዮጵያን ሲያቆስል ቆም ያላይም ብለው እየተዋገ ያለ ስራዊት እያሰለጠነ ያለ ቤት አለ እኔ የለኝም ጀግና ነው እኔ የለኝም የወፍ ጎጆ የለኝም እኔና ፕሬዝደንት መንግስቱ አለማርያም አንድ ነን የኢትዮጵያ ፕሬዚደንቶች ኢትዮጵያ መንግስታትን ከገዙት ውስጥ የወፍ ጎጆ የሌለው መንግስቱ አለማርያም ነው አላውቅ ምናልባት አብይ አህመድ አሁን ቤት ሰርቶ እንደሆነ እሳቸው የህዝብ ቤት ሰሩ ነው የማየው እሱን ይጨምር ይሆናል በኢትዮጵያ መሪዎች ታሪክ የውፍ ጎጆ የሌለው መንግስቱ አለማርያም ዘሴምቱ ቤት የለኝም መኖሪያ ቤት የለኝም ለእግሬ መቆማ ላይ አንገት የመስቀባ ደሜ በፈሰሰበታት እንቴ በተከሰከሰበ ኢትዮጵያ ውስጥ የኢትዮጵያ መንግስት አሁን የለውጡ መንግስት ይባላው የሄደው መንግስት ይባላው ለእኔ ስንዝር ማሬት አቶልኝ ይቸገራል ሌላው ሽፍታ በቀን 20 30 መሬት ሸጥሉ ነው አዎ ይሄ ተይታውቀ ይሄ ሊታውቀ ይገባ እስቲ እንደው አሁን ላለው የኢትዮጵያ መከላከያ ሰራዊት ጀግንነቱን እንሰማለን በየጊዜው ፈንጂን እየተረማመደ ይችን ሀገር እዚህ ድረስ የደረሰውን እንደኔ ታንክ የማርከ ነው የኔ ልጅ አዎ ወንበዴ እየተራረገ ይመጥቷልና ለኢትዮጵያ መከላከያ ሰራዊት እስቲ እንደው ፊል ለፊት ነገረው ምንድን ነው ምን ያትለዋለ ብዙ ጊዜ ብያቸዋለሁ ይህ እነሱ እየፈጸሙ ያሉት የኔ ልጆች ናቸው ዛሬ በእድሜ ደረጃ ያሉት የመከላከያ ሰራዊት አባላት የኔ ልጆች ናቸው ወይም የኔ ልዩ ልጆች ሊሆኑ ይችላሉ እና ትላንትና አያት ቅድሚያቶቻቸው እኛ አባቶቻቸው የፈጸምነውን የኢትዮጵያን ዳር ድንበር ሉዓላዊነት ክብር የኛን የጀግንነት የጀግንነት ታሪክ ቅብብሎሽ ተቀብሎ ዳግም አባቶቹና ቅድማያቶቹ የፈጸሙትን ጀግንነት የሚፈጽም አድስ ትውልድ ነው ትልቅ ኩራት ነው የምሰማኝ ትልቅ ኩራት የሚመካባቸው የሰራዊት አባላት ናቸው ይሄም ሆኖ ግን ይሄም ሆኖ አሁን ያለው መንግስት ይሄን ሰራዊት እንደ አይኑ ብሌን የኢትዮጵያ ህዝብ እንደ አይኑ ብሌን ማየት አለበት የኢትዮጵያ ህዝብ እኮ ወታደርን ከሌላ ፕላኔት የመጣ እንደው ብረት የለበሰ እንደው ምንም ነገር መብላትም መጠጣትም ምንም የማያስፈልገው መስሎ የሚያየው አንዳንድ ደከም ያሉ የኢትዮጵያ ህዝቦች አሉ የኢትዮጵያ ሰራዊት የኢትዮጵያ ህዝብ ሰላም አየር እንድነፍስ በኢትዮጵያ ምድር ላይ የተሰደደው ተመልሶ እንደዚህ አሁን ዘንድሮ እዚህ እናንተ እናንተ ብቅ ብቅ እንዳላችሁት ተሰዶ በፖለቲካ ምክንያትም በኢኮኖሚም በለው በሌላ ለምኖ በለው ተመልሶ ዛሬ ኢትዮጵያ ውስጥ እንድትመጡ ተብሎ የመጡት የኢትዮጵያ ዲያስፓሮች በዚህ አጋጣሚ ላመሰግናቸው ወዳለው በጣም የሚወዳቸዋለው የሚመሰገኑም ናቸው ስለዚህ እኔ እንደውም ኢትዮጵያ ነፃነቷን ይዛ ታሪኳን ዛ ወደ ነበረበት ከፍታዋ ተመልሳ እንድትኖት ከተፈለገ የሀገር መከላከያ ሰራዊትን ማጠንከር ያስፈልጋል ወደ ነበረበት የኢትዮጵያ አየር ኃይል መመለስ አለበት አሉ በአሜሪካ አቃለው ግንኙነት ባይኖረኝ ባላቃቸው አሉ ማህበራት አሉ እዛ አሜሪካ ነገር መምጣት አለባቸው እጅግ በጣም ቱባ ላይብራሪዎች አሉ እዛ ውስጥ አሜሪካ ነገር አሁን ከተቀመጠ የኢትዮጵያ አየር ኃይሎች አሉ አሁንም አየር ኃይሉ ትልቅ ግንነት ስራ ሰርቷል ታላላቅ መሪዎች አሉት ስትሮንግ ፋይተርሶች አሉት ኦፍኮርስ ግን የበለጠ መጠናከር መቻል አለበት ነው እንደነለገሰ ተፈረን አይነት ለማውጣት እንደነበዛቤ ይነት አይነትን ለማውጣት የነበዛብና የነለገሰ ባጆች ወይም ኮርሶች አሜሪካ ነገር ቁጭ ብሏል ሀላፊነት አለባቸው ዲያስፖራ ገብቶ አሁን ኢትዮጵያን በኢኮኖሚ በምን እየረዳ ነው እነሱ ገብተው መጥተው በፕራይቬትም ቢሆን መጥተው የኢትዮጵያ አየር ላይ ላይ ስራ መሰራት አለበት እንደው መቶ አለቃ የበሬን ውለታ ወሰደ ፈረሱ ይባላል ቅድም ወደ አነሳ ነው በጣም ብዙ ሰዎች የሚጠይቁኝ እና ቅሬታቸውን ለመግለጽ ፊትለፊት በስልክ ይደውሉልኛል እነዚህ የድል አጥቢያ አርበኛ ሆነው ከዚህ በፊት የሰራዊቱ ድምፅ ሬዲዮ ሲጠይቃቸው በማዕረጊያ ትጥራኝ አገር ቤት ቤት አለኝ ዘመድ አለኝ ብለው ያንን እንኳን ተጸይፈው ፈርተው ማለት ይቻላል የሚያደርጉ ሰዎች ዛሬ በአዲስ አበባ ከተማ አንዳንዶችም ጥሪውን ተቀብለው መጥተው አንዳንድ የሚናገሩት ነገር ብዙ እንደማይጥማቸው የእናንተ ማህበር አባላት ይነግሩኛል ይህንን በሚመለከት ምን መልእክት አለ ምን ምክር ትሰጣቸዋል ለነዚህ ሰዎች በእኛ ወታደር ሆነን ውሸት አያምርብንም ለእውነት ሞተን ዛሬም ለእውነት እየኖር ነው ያን ሁሉ መከራ አልፈንና ወንድሞቼ ወደ ቀልባችሁ ተመልሳችሁ አብረን እንስራ የሚል አባታዊ ጓዳዊ ምክር በአጭሩ አንድ ላይ ደቂቃ አዎ ጠርጥር አርበኛ ጠርጥር ስተጠረጥር ገንፎ ውስጥም አለ ይላሉ አባዎች ገንፎውን ዝም ብለ ስትበላ ጠርጥር አንዳንዱ ነገሩን ስንጥር ይኖራል ይሄ ያለ ነገር ነው እኔ እውነቴ ነው ነግርህ በዲያስፖራ በዲያስፖራ ስም የሚነግዱ ሰዎች ነበሩ ከዚህ በፊት ወያኔ የሚ ዲያስፖራ ነበራት የራሷ ዲያስፖራ አልነበራት አሁን አላት ዲያስፖራ ስለዚህ የወያኔ ዘመን ዲያስፖራ እኔ በጣም ይታዘባለው በዚህ በኦሮሚያ ብሔራዊ ክልላዊ መንግስት ዘወራ ይቻለሁ መጥተው መሬት ወስደው መሬት ጨብጭበው የተመለሱ ዲያስፖራዎችን አቃለሁ እውነት ለመናገር ሀቅ አቁን መናገር ነጭ ነጭ ናውራ ከተማ በጣም ግርብ ድምለኛል ምንም ያላደረገ ምንምን እዚህ ግባ የማይባል ሰው መጥተው አቀርቅረው ሚሊኒየም ነው ምናምን የሚባል አዳራሽ ውስጥ ገብተው እዛ ትንሽ ጨብጭበው መጥተው 250 ካ ሜት 3 ካሜት እንደው ቦታን ስዶ ቁርጠኛው የኢትዮጵያ ልጅ እስያሳየኝ ሚ ስእጅ ያሳ ከናካ ዲያስፖራ ሰፈራ የሚባል ሁሉለሁ በሙሉ ተሸብችቦ በዲያስፖራ እጅ ያለ መሬት የለ በአሁኑ ሰት ለገ ይሄ ሁ አለ የዘንድሮ ዲያስፖራ ግን ተቀስቅሶም ሳይሆን ተለም በግልጽ ነው የተነገረው አገ ተወራለች ኢትዮጵያ ችግር ውስረች እናግባ ተብሎ ይገባ ይሄ ነው በቃ ትክክለኛ ዲያስፖራ ለኔ ይሄ ነው ለኔ ሌላው ቅድም ብልሃል ዛሬም እኔ ወጥቼ በየስንትኖ ይጩኋለሁ ዛሬም አንዳንዶች ሀብታም የሆኑ በወያኔ ከወያኔ ጋር ስርስር ረውጠው በመሬት መሬትን አገላብጠው ሀብታም የሆኑ የንተ ሰራዊት አባላት አብቻሉ ሰራዊት ነኝ ለማለት በጣም የሚጠየፉ በጣም አዝናለሁ እንደነዚህ አይነቶቹም አሉና ቀን ያልፋል ጊዜ ያልፋል ግን ዞሮ ዞሮ ምን ያመጣል ብለ ብትለኝ ያስተሳዝባል ነው ግን እያ ጥሩ አይደለም የሌላ ጥቢያ በኛ መሆን የለብንም እኔ ምክንያቱም የሌላ ጥያር በኛ አደለውም ታቀኛለህ እውነተኛ ብዙ ሰዓት ቢኖረ እንደሲለው እውነተኛ እርበኛ ነኝ ስለዚህ እውነተኛ እርበኞችም እንትናቸውን እየወደድኩላቸው የድል አጥበርበኝነት ጥሩ አይደለም ሰው በድሜው ያለ ድሜው ደግሞ የድል አጥበርበኛ ሲሆን ደስ ጥሩ አይደለምማለፍ ነው መተው ነው ታውት ብሎና ልኮ ዶክተር አብይ ታውትይቅልእና እንግዲህ ይህንን ሚዲያ የሚመለከቱ ወደ ቀርባቸው ተመልሰው ትክክለኛውን የኢትዮጵያ መከላከያ ሰራዊት ኢትዮጵያዊ ነው አንድነት ለሎላዊነት ጓደኛቻችን እየቀበርን የመጣን ሰዎች ነን ና እነዛን ጓዶች አስታውሶ በእውነት ለእውነት ወደፊት መሄድ ያስፈላጊ ነው መረዳዳት አለብን እና እርግጠኛ ነኝ ወደፊት ይህን የሰሙ የሰራዊቱ አባላት ከእናንተ ጋር ተገናኝተው አንድ ሆናችሁ እኔ ምስራቅ ጎጃም የምዕራብ ጎጃም ማህበርን አቋዋለሁ በጣም ጠንካራዎች ናቸው ከእነሱም ጋር ተቀላቅላችሁ ሌሎችንም ሁለት ሶስት ሰዎች ሆነው ማህበር ነን የሚሉትንም ኑና ምሩን ከፈለጋችሁ ቦታ ይሆላችሁ አብረን እንስራ በሚል ጋብዛችሁ ወደፊት ጥሩ ዜና ልትነሰዓት ስለሌለን ነው ባለፈው ጊዜ የሀገር ውስጡ በጣም ብዙ ነው ይተውን ነው ምላቸው በእግዚአብሔር ስም በእድሜያችሁም እንደው ባካችሁ ተውን ነው ሌላ ብዙ ነገር መናገር ይቻላል ተውን ነው አሁን አንዱ አንተ የምትኖርበት አሜሪካ ላይ ሆኜ ማህበር አቋቋምኩ የምል አንድ ሰንበድ ይመጣና እነዚህ የህፃናት አንባ ልጆች የሆነ ፕሮግራም ያዘጋጁ ነበረ ለታላቁ ዶክተር ካሳ ከበደ ሞትና እንደዚሁ ደግሞ እነዚህ ለተራቆቱ ለተፈናቀሉ እና በጦር ሜዳ ለተጎዱ ሰዎች የማሰባሰቢያ ፕሮግራም ነበር በጣም የሚያሳዝነኝ ነገር በአሜሪካ ነገር መከራዬነ እ ሲቃዬነ እ ዛሬ ስንት ዓመት ማበራ ቋቋንኩ የሚል ሰው አገኘሁ እዛ ቦታ ላይ በጣም አፈርኩኝ እኔ በጣም ነው ያፈርኩኝ አልችልም በጣም ነው ያፈርኩት የኢትዮጵያ ሰራዊት አንድ ነው ኢትዮጵያ ጦር ኃይሎች ነበራት አያር ኃይል ምድር ጦር ባር ኃይል ይሄ አንድ ላይ ስጠቃላል የኢትዮጵያ ጦር ኃይሎች ነው የሚባለው ሌላ ሰራዊት የት ጋር ነው ያቋቋሙ ይሄውና ሰራዊቱ ናና ብረን ስራ ብዬ በግልም አነጋገር እንደዚህ አይነት ነገር መከፋፈል መከፋፈል የወያኔ ስርዓት የነበረ ፕሮግራም ነው እኛ አንድ ሆነን እንስራ አሁንም የኔ ጥሪ ነው የኔ ጥሪ ነው በአሜሪካንም ያሉ ሰዎች ሌላ ማህበር አቋቁሞ ሌላ ልዩ ጥቅም ሚእንርዳበየማሰልጠኛ ጣቢያዎቹ የሄድን ተሞክሮእናማክርእነዚህ ነገሮች እናጠናከርማበራችሁ በዚህ ነገር ላይ አተኩሩ ግድ የለም ግድ ብዙ ጥሩ ሰዎች ባሉበት አንዳንድ ሰዎች ችግር ያለባቸው ስለማይጠፉ እኛም ትልቅ ሰዎች ነን ለጸጉር ለናል ተመልጠናል እና በሰላም በጤና በሽምግልና አይነት ሁኔታ እነዚህን ሰዎች ስቦ የእውነት መንገድ እንዲከተሉ ማድረግ ብቻ ነው የሚያስፈልገው መቶ አለቃ በላይ በቀለ በላይ በእውነት የኢትዮጵያ ጀግና ስላደረከው ለኢትዮጵያ ስለከፈልከው መስዋዕትነትና ስለሰራው ነገር ሁሉ በተመልካቾቻችን በኢትዮጵያ መከላከያ ሰራዊት ስም አመሰግናለሁ ለዛሬው ያለን ቆይታ እዚህ ላይ ያበቃል እንግዳያችን ሆነ ስለመጣ በእውነት በጣም እናመሰግናለን ጠና ይስጥልኝ መልካም ጊዜ ይሁንልህ ተመልካቾቻችን እንዳያችሁት የዛሬው እንግዳዬ መቶ አለቃ በቀለ በላይ የኢትዮጵያ ጀግና የነበረ ወድማችን ነው ያለውን ወታደራዊ ስሜት የሀገር ፍቅር ስሜት ፊቱ ላይ እንደ ነበልባል እንደ እሳት ሲቀጣጠል አይታችኋል ብዙዎች የኢትዮጵያ መከላከያ ሰራዊት አባላት ተመሳሳይ ናቸው በእውነት ለመናገር ዛሬም ለመሞት የተዘጋጁ ናቸው ይሄ በእውነት ቃላት የሚገለጽ አይደለም የሆነ ሆኖ ግን ስለዛሬ ቆይታችን አሁንም በድጋሚ መቶ አለቃ ጀግናው መቶ አለቃ በቀለበላይን ከልብ አመሰግናለሁ ሌሎቻችሁም እስቲ ልምዳችሁን አወያዩን በታሪክ አጋጣሚ በዛሬ ሁለት አሜሪካ አዲስ አበባ መጥቼ ነው ከነ አለቃ በቀለ በላይ ጋር ያደረኩት ይሄ ፕሮግራም ይቀጥላል ጥያቄ አስተያየት ካላችሁ ለይሳት ሬዲዮ ቴሌቪዥን አዲስ አበባ ወይም ዋሽንግተን ዲሲ ትልኩልን እንናገራለን ቀርባችሁ አስተያየት መስጠት የምትፈልጉ ሰዎች ካላችሁ ስልካችንን ታገኙታላችሁ እዚሁ ፈልጉን እናገኛችኋለን ለኢትዮጵያ ህዝብ እውነቱን ደግ ደጉን ኢትዮጵያ የምታርግበት የምትበለጽግበትን መንገድ ይዘን እንድንሄድ በእውነት በኢትዮጵያ መከላከያ ሰራዊት ስም ስል በቀድሞም በአሁኑም የኢትዮጵያ መከላከያ ሰራዊት ስም አመሰግናለሁ ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኖራለች ጠና ይስጥልን የዛሬው እዚህ ላይ ያበቃን መልካም ቀን